ሰላም ተመልካቾቼ እንደምን አላችሁ? ዛሬ ደግሞ በጠየቃችሁኝ መሰረት ኦል ኦፍ አስ አር ዴድ ክፍል 2 ይዤላችሁ መጥቻለሁ። በነገራችን ላይ ፊልሙን ሳለቅ እስካሁን የቆየውበት ምክንያት ኔትፍሊክስ ኦል ኦፍ አስ አር ዴድ የሚለው ፊልም ዩቲዩብ ላይ እንድታይ አይፈልግም። ለዛ ነበር። አሁን ግን ከብዙ ስምምነት በኋላ ፈቅዶልኛል። ፓርት 1ን ያላያችሁት ይኸው ካርድ ላይ አስቀምጬላችኋለሁ። እሱን ንኩትና ፓርት 1ን አይታችሁ ወደዚህ ትመለሳላችሁ። ፓርት 1ን ያያችሁ ደግሞ ይህንን ቪዲዮ ላይክ እያደረጋችሁ ቪዲዮን ጀምሩ። ክፍል 2 ሲጀምር ፕሩፍ ከዞምቢዎቹ አመልጦ በመስኮቱ ግድግዳ ላይ እየሄደ ነበር። ልክ ወደ ታች ሲመለከት ጄፍን ያየዋል። በሚገርም ሁኔታ ጄፍ አልሞተም ነበር። ዞምቢዎቹ እሱን ይዘው በሚዘሉበት ሰዓት እሱ ቱቦ ላይ ተንጠልጥሎ ቀርቶ ነበር። ነገር ግን ምን ያደርጋል፣ አንዲት ዞምቢ እግሩ ላይ ተንጠልጥላ አለቅም ብለዋለች። ስለዚህም ወደ ውስጠኛው ክፍል መግባት አይችልም። በዛ ላይ ከነከሰችው እሱም ወደ ዞምቢ ይቀየራል። ፕሩቭም በዚህ ሰዓት ጄፍን ለማዳን ወደ ጄፍ ጠጋ ይልና ዘሎ ጄፍ ላይ ሄዶ ይንጠለጥላል። በዚህ ሰዓት ቱቦ በጣም ኃይል ስለበዛበት ሊገነጠል ይወዛወዛል። ከዚያም በኋላ ፕሩቭ እንደምንም ብሎ ዞምቢዋን በእግሩ ረግጦ ወደኋላ ይጥሏታል። ከዚያም በኋላ በጓደኞቻቸው እርዳታ ቀስ እያሉ ወደ ታችኛው ክፍል ሄደው ከጓደኞቻቸው ጋር ይቀላቀላሉ። ከዚያም በኋላ ተረጋግተው እየተቀመጡ ባሉበት ሰዓት ቅድም ተንጠልጥለው ወደ ውስጥ የገቡበት ቱቦ እየተወዛወዘ መስታወቱን መስበር ጀመረ። በዚህ ነገር በጣም እየተደናገጡ ጄፍ ሄዶ ነገሩን ሲያይ አንዲት ዞምቢ ወደዛ ትመጣለች። ያቺንም ዞምቢ ለመጣል በጣም ብዙ ትግል ያደርጋሉ። ከትግሎች በኋላ ዞምቢዋን ይጥሏታል። ከዚያም በኋላ ሁሉም እየተረጋጉ እያለ አንደኛው ተማሪ አፍንጫው መንሰር ይጀምራል። ከዛም በኋላ ካይረን የምትባለዋ ተማሪ ይህንን ባየች ሰዓት በጣም ትጮዋለች። እሱም ነገሩን ኖርማል ለማድረግ ይሞክራል። በዚህ ሰዓት ትንሽ ክርክር ይፈጠራል። ከዚያም በኋላ ሁሉም በአንድ ሀሳብ ይስማሙና ለደቂቃዎች የሆነ ክፍል ውስጥ እንዲቀመጥ ሀሳብ ያመጣሉ። እሱም ይስማማና ወደ ክፍሉ ይገባና ይቀመጣል። በዚህ ሰዓት በትምህርት ቤቱ ካፌ ውስጥ በህይወት የቀረው ብሮዝ የሚባለው ልጅ አለ። እሱም ከዞምቢዎች ጋር በጣም ትልቅ ግብግብ እያደረገ ነበር። ብሮዝ ማለት ከዚህ በፊት የሆነች ልጅን የእርቃን ቪዲዮ ለቅብሻለሁ ብሎ ሲያስፈራራት የነበረው ልጅ ነው። ልክ በዚህ ሰዓት የአደጋ ጥሪ ተቀባዮቹ እነሱ ጋርም ችግር እየተፈጠረ ነው። ሰዎቹ ወደ ዞምቢ እየተለወጡ ነበር። በአንድ የኬሚስትሪ አስተማሪ ስህተት የተነሳ አሁን ወረርሽኙ ወደ ሀገር አቀፍ ወረርሽኝ እየተቀየረ ነው። ነገሩ በከተማው ፖሊሶች ስለማይበቃ አሁን ወደ ወታደሮች አልፏል። ወታደሮች ከተማውን እየከበቡ ነው። ወደ ሌላኛው ትዕይንት ሲያሳልፈን የቀስት ወርዋሪዎቹ ቡድን በሌላኛው ክፍል ውስጥ ተደብቀዋሉ። እነሱም ወደ እነ ጄፍ ስንመለስ የሚኒሚዲያ ተቆጣጣሪ ልጁ ያለበትን ሁኔታ ለማየት ወደ ውስጥ ትገባና ልጁን ታናግሯለች። ከዛም እሷ አናግራ በሰላም ትወጣለች። በተራም ካይረን ትገባለች። ካይረን ግን ሰላም ካለችው በኋላ እሱ አሁንም ቢሆን ዞምቢ እንደሆነ እየተናገረች ወደ ውጭ ትወጣለች። በዚህ ሰዓት ተናዶ እየሮጠ ወደ ውጭ ወጥቶ እንደ ጥል ነገር ይፈጥራሉ። ጄፍም አገላግሏቸው ቀናቸውን እዛ ያሳልፋሉ። ቀኑም ከመሸ በኋላ ልጁ ወደ ዞምቢ መቀየር ይጀምራል። አፍንጫው በጣም ነሰረ፣ ደም ስሮቹም እየወጣጡ ነው። ሁሉም በነገሩ ደነገጡ። አሁን እነሱን ማጥቃት ጀመረ። ሁሉም ለማምለጥ ያለ የሌለ ጥረታቸውን ማድረግ ጀምረዋል። ከዚያም በኋላ ጄፍ ወደ መስኮቱ ላይ ይወጣና በፉጨት የእሱን ሀሳብ ይሰርቀዋል። የጄፍን ፉጨት ሰምቶ ወደ እሱ ይዞርና ጄፍን ለመንከስ እየሮጠ ወደ እሱ በሚሄድ ሰዓት ይሸውደውና ልጁ በመስኮት በኩል ይወጣል። ከዚያም በኋላ ሁሉም ክፍል ውስጥ ግራ ገብቷቸው እያለ ሄሊኮፕተር ወደ እነሱ ይመጣል። ሄሊኮፕተሩ የመጣው ግን ወደ እነሱ አልነበረምና ትቷቸው ይሄዳል። አሁን በፖሊሶችም ጋርም በተማሪዎችም ጋር ብቻ ምን አለፋችሁ፣ በሁሉም ቦታ መንቀሳቀስ በጣም አዳጋች ሆኗል። ስለዚህ እዛው ክፍላቸው ውስጥ መጸዳጃ ክፍል ለመስራት ይወስናሉ። ቅድም ካፌ ውስጥ አምልጦ የነበረው ብሩዝ አሁን መሽቶበት ጫካ ጫካ ውስጥ ወደዚህ ወደዛ ግራ እየተጋባ ነበር። የትምህርት ቤቱ ግቢ ውስጥ መሆኑም ለእሱ በጣም አደጋ ስላለው ወደ ክፍሎቹ ሄዶ መደበቅ እንዳለበት ይወስንና ወደ ፎቁ እየሮጠ ይወጣል። ብዙ ዞምቢዎችም እያባረሩት ነበር። ነገር ግን ቅድም ካፌ ውስጥ ባገኘው ቢላ ሁሉንም እየመለሰ ከራሱ ላይ የሆነ ክፍል ውስጥ ሮጦ ይገባል። ክፍል ውስጥ ቢገባም ዞምቢዎች ግን እዛ ድረስም አልቀሩለትም ነበር። ክፍል ውስጥ መጀመሪያም ዞምቢዎች ነበሩ። እነሱም በቁጥር ብዙ ስላልነበሩ በጩቤው ይገላቸው ነበር አንድ ባንድ። እሱ የገባበት ክፍል የዳይሬክተሩ ቢሮ ነበረ። በዚህም ሰዓት ዳይሬክተሩ የሆነ ጠረጴዛ ስር ተደብቆ ነበር። መርማሪ ፖሊሱም በዚህ ሰዓት የኬሚስትሪ አስተማሪም በንዴት በጣም እየጮኸበት ነበር። ይህ በእንዲህ እንዳለ ብዙ ሰዎች እጃቸው ታስሮ ወደ ፖሊስ ጣቢያ እየመጡ ነበር። የታሰሩበትም ምክንያት ወደ ዞምቢ ይቀየራሉ ብሎ የተጠረጠሩ ነገር ግን ያልተቀየሩ ነበሩ። ነገር ግን ማንም ይከሰታል ብሎ ሳይጠብቅ አንድ ዞምቢ እርስ በርስ መበላላት ይጀምሩና ወረርሽኙ ፖሊስ ጣቢያ ውስጥም ይነሳል። በዚህ ሰዓት መርማሪ ፖሊሱ ራሱን ለማዳን እየሮጠ ሄዶ ከሆነ ግድግዳ ስር ይደበቃል። በዚህም ሰዓት ከአንድ ተራ አስከባሪ ጋር ይገጣጠሙና እሱም ጤነኛ ስለሆነ አብሮ ማምለጥ እንዳለባቸው ይነጋገራሉ። በሚገርም ሁኔታ የኬሚስትሪ አስተማሪውም በዞምቢዎቹ ተነክሶ እሱም ወደ ዞምቢ ተቀይሯል። ተማሪዎቹም እዛው ያድሩና ሌሊቱ ይነጋል። በዚህ ሰዓት የእርቃን ቪዲዮ ሊለቀቅባት ያለችው ልጅ በጣም ተናዳለች። ምክንያቱም ቪዲዮ አየር ላይ የሚወጣበት ሰዓት ደርሷል። ከጓደኛዋ ጋር እዛ በሰላም እየተቀመጡ ነበር። ነገር ግን የልጁን ስልክ በመፈለግ ቪዲዮ ማጥፋት እንዳለባት ታስብና በሩን ትከፍትና ጓደኛዋን ትታ ትሄዳለች። እነ ጄፍም ፖሊሶችን መጥራት ስላለባቸው
ስልክ መፈለግ ይጀምራሉ። ነገር ግን ስልክ እነሱ ጋር ስለሌለ ወደ ሌላኛው ክፍል በመስኮት ተንጠልጥሎ ሄደው ስልክ ለማምጣት ይወስናሉ። ከዚያም ጉዞ ይጀምራሉ። ስልኩን አግኝቼ ቪዲዮን አጠፋለሁ በሚል ተስፋ ወደ ታችኛው ክፍል የሄደችው ልጅ በዞምቢዎች መነከስ ጀመረች። ጄፍ እና ፕሩፍም በመስኮት ተንጠልጥለው ወደ አንድ ክፍል ከገቡ በኋላ በጠረጴዛዎች እየተደበቁ ስልክ መፈለግ ይጀምራሉ። ስልኩን እናገኛለን ብለው ወደ አሰቡበት ቦታ በሚደርሱ ሰዓት በዞምቢ የተነከሰችው ልጅ ስልኮቹን እየሰባበረች ነበር። በዞምቢ ትነከስ እንጂ አሁን ድረስ ወደ ዞምቢነት አልተቀየረችም። ለዛም ነበር በንዴት ስልኮቹን የምትሰባብረው። ከዚያም በኋላ ስልኩን እየሰባበረች ባለችበት ሰዓት አንድ ስልክ ሳታስበው ተመታውና ስልኩ ወድቆ ወደ እነ ጄፍ ጠጋ ይላል። እነ ጄፍም ይህን ስልክ እንደምንም ማንሳት አለብን ብሎ ያስቡና ስልኩን ለማንሳት ወደዛ ይጠጋሉ። ልክ ስልኩ አጠገብ ደርሰው ስልኩን ሊያነሱ ሲሉ እሷም ታያቸዋለች። በዚህ ሰዓት ቀጥታ ወደ ዞምቢ ተቀየረች። እሷም እየሮጠች ሄዳ ዘላ ጄፍን ትይዟለች። በዚህ ሰዓት ፕሩፍ ወረውሮ ከግድግዳው ጋር ያጋጫታል። ስልኩን ካነሱም በኋላ ወደ ቦታቸው ሊመለሱ እየሮጡ ወደ መስኮቱ ይጠጋሉ። ልክ በዚህ ሰዓት ጄፍ ስልኩ እንደተሰባበረ ያል። ስለዚህ ግዴታ ስልኩን መቀየር አለባቸው፣ ምክንያቱም ይሄ ስልክ ሊደውልላቸው አይችልም። ግዴታ ስለሆነ ጄፍ ምንም ሳያቅማማ እየሮጠ ይመለሳል። እንደምንም እየተደባደበ ሄዶ አንድ ስልክ ያነሳል። ፕሩፍም በዚህ ሰዓት ከሌሎቹ ዞምቢዎች ጋር እየተደባደበ ነበር። ጄፍ ስልኩን ለማንሳት እየሮጠ ሄደው ወደ በሩ ነበር። ፕሩፍ ደግሞ ወደ መስኮቱ አካባቢ ቀርቷል። በዚህ ሰዓት ዞምቢዎቹ መሀል ነበር ያሉት። ስለዚህ ጄፍ ወደ ፕሩፍ መመለስ አይችልም። አማራጭም ስለሌለው በበሩ በኩል ወደዛ ይሄዳል። ጄፍም አማራጭ ስላጣ በመስኮቱ ይወጣል። በዚህ ሰዓት ሁለቱ ይለያያሉ። ብሮዝ ቅድም ብዙ ዞምቢዎችን ከገደለ በኋላ በጣም ደክሞት ስለነበር ቢሮ ውስጥ ያገኘው ሶፋ ላይ ይተኛል። እሱ እየተኛ ባለበት ሰዓትም ዳይሬክተራቸው መጥቶ ይቀሰቅሰዋል። ዳይሬክተሩም መተኛት እንደሚበቃውና ወደ ውጭ ወጥቶ ሄዶ ማመልከት እንዳለበት ይነግሯል። በዚህ ሰዓት እንዴት እንደዚህ ትለኛለ በሚል ጸብ ይፈጠራል። ዳይሬክተሩ ሮጦ ሄዶ የብሮዝን ጩቤ ቢያነሳም ብሮዝ በጉልበት ኃይለኛ ስለነበር ይቀበሏል። በዚህ ሰዓት የአደጋ ጊዜ ጥሪ ተቀባዮቹ ቢሮ ትልቅ ረብሻ ተፈጥሯል። ዞምቢዎቹ በጣም እየበዙ ነው። የቀሩት ጥቂቶቹ ሰራተኞችና አንዳንድ ባለስልጣኖች ነበሩ። ከዚያም በኋላ እነሱም በጣም ብዙ ፍልሚያ ካደረጉ በኋላ ወደ ላይኛው የፎቁ ክፍል ይወጣሉ። ከዚያም በኋላ አንድ ሄሊኮፕተር ወደ እነሱ ሲጠጋ ያሉ። ቶሎ ብለውም ርችት በመልቀቅ ሄሊኮፕተሩ እነሱ እንዳያቸው ያደርጋሉ። ወደ እነ ጄፍ ስንመለስ ጄፍ እየሮጠ ባዶ ክፍል ሲፈልግ ስለነበረ እንደ ድንገት አይቶ ወደ ዳይሬክተሩ ቢሮ ይገባል። በዚህም ሰዓት ብሮዝ እና ዳይሬክተሩ እየተጣሉ እንደሆነ ያል። በዚህ ሰዓት ብሮዝ ዳይሬክተሩን ካልገደልኩ ዛሬ ከዚህ ክፍል አልወጣም እያለ ሲዝት ጄፍ ይሰማል። ጄፍ በነገሩ እየተደናገጠ ቅድም ያነሳውን ስልክ ያወጣና እነሱን ቪዲዮ መቅረጽ ይጀምራል። ብሮዝ በዚህ ሰዓት አንተ ማና አባት ስለሆንክ ነው እኔን ቪዲዮ የምትቀርጸኝ እያለ ከእሱ ጋር ለመጣላት ይፈልጋል። ጄፍ እና ብሮዝ ንዴት በሞላበት መልኩ እየተነጋገሩ ባሉበት ሰዓት ዳይሬክተሩ ሊያመልጥ ብድግ ብሎ ከዛ ቦታ ሲነሳ ብሮዝ ይዞት በነበረው ጩቤ አንገቱን ይጭሯል። ወዲያው ነበር ህይወቱ ያለፈው። ይህ ሁሉ ነገር በጄፍ ስልክ ተቀርጿል። አሁን ብሮዝ ቪዲዮን ለመደለጥ ከጄፍ ጋር ግብግብ ውስጥ ይገባሉ። እየተጣሉ ባሉበት ሰዓትም ጄፍ ይወድቅና ስልኩም ያመልጧል። ብሮዝም ስልኩን ሊያነሳ እየሄደ ባለበት ሰዓት ጄፍ ይዘልና ይጥሏል። ከዚያም ስልኩን አንስቶ እየሮጠ ይወጣል። ብሮዝም እየሮጠ ጄፍን ማሯሯጥ ይጀምራል። ሁለቱ እየሮጡ ባሉበት ሰዓት ብሮዝ ጩቤውን ይወረውርና የጄፍን ወገብ ያገኘዋል። አሁን ፕሩፍ በመስኮቱ ተንጠልጥሎ ወደ ክፍሉ መመለስ ቻለ። ወደ ክፍሉ በሚሄድበት ሰዓት ጓደኞቹ በጣም ደንግጧል። ምክንያቱም ጄፍን ትቶት ነበር የመጣው። በተለይ ደግሞ ራውሊ ከጄፍ ጋር ግንኙነት ስለነበራት በጣም ከፍቷታል። ብሮዝ ጩቤውን በሚወረውርበት ሰዓት ጩቤው ጄፍ ጋር ሲደርስ በእጀታው በኩል ነበር ጄፍን የመጣው። ስለዚህ ምንም ሊሆን አልቻለም። በዚህ ምክንያት አሁንም ብሮዝ ጄፍን እያባረረው ነው። ሁለቱም እየተሯሯጡ ወደ አንድ ቤተ መጽሐፍ ይገባሉ። ብሮዝ በዚህ ሰዓት ጄፍን ስለመግደል እንጂ ስለ ዞምቢዎቹ ምንም እያሳሰበው አይደለም። ነገር ግን ጄፍ ዞምቢዎቹም እሱን መንካት ስለሌለባቸው እየተጠነቀቀ ነበር የሚሄደው። ከዚያም በኋላ ሁለቱ የመጽሐፍ መደርደሪያው ላይ ይወጡና ይፋጠጣሉ። ጄፍም እየሮጠ በሚሄድበት ሰዓት ብሮዝ ዘሎ እግሩ ላይ ወድቅና ይጥሏል። ተንሸራቶም ይወድቃል። ከዚያም በኋላ እንደምንም ከወደቀበት ተነስቶ ወደ መጽሐፍ መደርደሪያው ላይ ሲወጣ አሁንም ከብሮዝ ጋር ይገጣጠማሉ። ብሮዝም ጄፍን ይመታውና ወደ ታች አስተኝቶት ይደበድቧል። ስልኩን አውጥቶ ቪዲዮን ለመደለጥ ቪዲዮ መፈለግ ይጀምራል። ነገር ግን ጄፍ ስልኩን ከእጁ ይመታውና ስልኩ አየር ላይ ሄዳ ልትወርቅ ስትል መልሶ በእጁ ይዟል ጄፍ። ከዚያም በኋላ በስልኩ ጠርዝ የብሮዝን አይኑን ይወጓል። በዚህ ሰዓት ብሮዝ ከመደርደሪያው ላይ ወደ ታች ይወድቃል። ዞምቢዎችም እየተረባረቡ ሲነክሱት ያያል። በጣም ደንግጦም ሩጫውን ይቀጥላል። ከዚያም በኋላ ራውሊ የጄፍ ነገር በጣም ስላሳሰባት አንድ ሀሳብ ታመጣለች። ስለ ኤሌክትሮኒክስ የሚማረው ልጅ የላይኛው ክፍል ሄደው ድሮን ማምጣት እንደሚችሉ ትጠይቀዋለች። እሱም በሀሳብ አይመጣና ድሮኑን ለማምጣት ወደ ላይኛው ክፍል ይሄዳል። የድሮኑም ሀሳብ እዛው ያሉበት ተቀምጠው ጄፍ ያለበትን ቦታ ለማየት እንዲመቻቸው ነው። ተበላሽቶ የነበረውንም ድሮን እንደምንም ልጁ ይጠጋግነውና ድሮኗ መስራት ትጀምራለች። ከዚያም በኋላ ድሮኗን ልከዋት በሪሞት እየተቆጣጠሩ ፎቅ ውስጥ ጄፍን መፈለግ ይጀምራሉ። በዚህ በኩል
ከዞምቢዎቹ መትረፍ የቻሉት የቀስቶር ዋሪዎቹ ቡድን ከዚህ ፎቅ መውጣት እንዳለባቸው ሀሳብ እያመጡ ነው። ከዛም በኋላ በሀሳባቸው ይስማሙና እየወጡ ኮሪደር ላይ ያሉትን ዞምቢዎች በቀስት እየወረወሩ መግደል ይጀምራሉ። እነ ራውሊም ጄፍን በካሜራው እየፈለጉት እያለ የሆነ ክፍል ውስጥ ቆሞ ያገኙታል። በዚህም ሰዓት በጣም ይደሰታሉ። በዚህም ሰዓት የአደጋ ጊዜ ጥሪ ተቀባዮቹና ባለስልጣኖቹ ወደ አደጋ ጊዜ ማስጠለያው ካምፕ ይወስዳቸዋል። እነሱም በዞምቢ ቫይረስ መጠቃትና አለመጠቃታቸው ስላልተረጋገጠ በአንድ ክፍል ውስጥ ይቆልፉባቸዋል። ወደ ትምህርት ቤቱ ስንመለስ ብሩዝ በዞምቢዎቹ ይነከስ እንጂ በሚገርም ሁኔታ እስካሁን እሱ ወደ ዞምቢ አልተቀየረም። ይህ ቫይረስ አንዳንድ ሰዎች ላይ እንደዚህ ነው፣ ሙሉ ለሙሉ እነሱን ወደ ዞምቢ መቀየር አይችልም። እሱም ከወደቀበት ይነሳና ጄፍን ለመግደል የሚያደርገውን ሙከራ አሁንም ይቀጥላል። በዚህ ሰዓት ደግሞ ጓደኛው ስልኩን ፍለጋ ትታው የሄደችው ዮና ብቻውን ቀርቷል። እንጨቶችና ወንበሮችንም በመጠቀም በትልቁ እርዱኝ ብሎ ይጽፋል። በዚህ ሰዓት ሁለት ሴት ጓደኛሞች ወደ ውስጠኛው ክፍል ገብተው በጣም ያለቅሳሉ። አንደኛዋ ልጅ እያለቀሰች ሳታውቅ ወደ ታች ስትደፋ የሚኒ ሚዲያውን ማይክራፎን ትነካውና ድምፅ ያሰማል። አሁን ይሄን ድምፅ ተጠቅመው የሆነ ነገር መፍጠር እንዳለባቸው ያስባሉ። የማይክራፎኑን ድምፅ እየተጠቀሙ ለጄፍ መልእክት ይነግሩታል። በስፒከር ትልቅ ዘፈን ከፍተው የዞምቢዎቹ ሀሳብ ወደዛ ሲሰረቅ ሁሉም ተሯሩጠው ወደ ላይኛው ፎቅ ሊወጡ እንደሆነ ይነጋገራሉ። እሱም በህይወት ካለና ይህን እየሰማ ከሆነ ወደዛ ሮጦ እንዲመጣ ይነግሩታል። ነገር ግን ይህን እያወሩ ባሉበት ሰዓት ብሩዝ ሁሉንም ነገር እየሰማ ነበር። ከዚያም በኋላ ሙዚቃውን ይከፍቱና ሁሉም ዞምቢዎች በሀሳብ ተሰርቀው ወደዛ ሲሮጡ ክፍሉን ለቀው ወደ ላይኛው ፎቅ ሁሉ መሮጥ ይጀምራሉ። በዚህ ሰዓት ጄፍም ወደ ላይኛው ፎቅ እየሮጠ ነበር። ነገር ግን አንድ ዞምቢ ያጋጥመውና ከእሱ ጋር መጣላት ይጀምራል። ባልታሰበ ሁኔታ ብሩዝ ይመጣና ዞምቢውን ከላዩ ላይ ይወረውርለታል። ምክንያቱም ራሱ ሊገለው ነው የሚፈልገው። ከዚያም በኋላ ሁለቱ መሀል ትልቅ ጸብ ይፈጠርና እዛ ኮሪደር ላይ ሁለቱ ይደባደባሉ ለረጅም ሰዓት። ከዚያም በኋላ የሆነች ልጅ መጣ ታግዘዋለች። ብሩዝ ጄፍን በሚደበድብበት ሰዓት ልጅቷ ብሩዝን ትመቷለች። ልክ ልጅቷን ሊመታ ወደዛ ሲሄድ ጄፍ ይህንን አጋጣሚ ይጠቀምና ዘሎ በመስኮት ይወረውሮና ወደ ታች ይጥሉታል። ወደ ካምፑ እይታ ስንመለስ የአደጋ ጊዜ ጥሪ ተቀባዮቹ ትምህርት ቤት ውስጥ በህይወት ያሉ ልጆች እንዳሉ እየተናገሩ ወደዛ መሄድ እንዳለባቸው ይነግሯቸዋል። ነገር ግን ወታደሮቹ ይህን ሀሳብ አሁን መቀበል እንደማይችሉ ሲነግሯቸው የአደጋ ጊዜ ጥሪ ተቀባዩ ግዴታ ይሆንበትና ወታደሩን መደብደብ ይጀምራል። ከዚያም ወታደሮቹን ፌንት ካስበሏቸው በኋላ ተራ አስከባሪው ፖሊስና የአደጋ ጊዜ ጥሪ ተቀባዩ ሰውዬ የወታደሮቹን ልብስ ለብሰው ወደ ውጭ መውጣት ይጀምራሉ። ጄፍም ከዛ በኋላ ከልጅቷ ጋር እየሮጡ በመሄድ ወደ ጓደኞቻቸው ይቀላቀሉና የሆነ ቤት ውስጥ ይገባሉ። ምክንያቱም ወደ ላይኛው ፎቅ እንዳይደርሱ ሌሎች ዞምቢዎች መሀል ላይ ነበሩ። ለዛም ነው ወደ ላይኛው ፎቅ የመውጣቱን ሀሳብ የቀየሩት። ከዚያም በኋላ ሁሉም ልጆች እንሞታለን ብለው በማሰብ ካሜራ ያውጡና ምናልባት አንድ ሰው ካየው እንደ ማስረጃ ይጠቅማል ብለው በማሰብ ራሳቸውን መቅረጽ ይጀምራሉ። ልብሱን የሰረቁት ሰዎችም ካምፑን በማለፍ ወደ ትምህርት ቤቱ ጉዞ ይጀምራሉ። በተለያየ መንገድ እየሄዱ ባሉበት ሰዓትም አንደኛው ወታደር አንዱን ሰውዬ አግኝቶት ካምፑን ትቶ ወዴት እየሄደ እንዳለ ይጠይቀዋል። መልስ ሳይሰጠው ዝም ብሎ ይሄዳል። በዚህም ሰዓት ብዙ ወታደሮች ይህንን ነገር ያዩና ወደ ሰውየው መተኮስ ይጀምራሉ። በነገራችን ላይ ይሄ ሰውዬ የራውሊ አባት ነበር። በዚህ ሰዓት አባቷ እሷን ለማዳን ወደ ትምህርት ቤቱ እየመጣ ነበር። ራውሊም ካሜራውን ይዛ አባዬ፣ ችግር በሚገጥመኝ ሰዓት እኔን ለማዳን ቃል ገብተህልኝ ነበር፣ ነገር ግን በዚህ ሰዓት የለህም እያለች በሀዘን ውስጥ ሆና አባቷን እንደ ሞቀስም ትሆናለች። ነገር ግን በዚህ በኩል አባቷ ምን አይነት ነገር እያሳለፈ እንዳለ አታውቅም። በዚህም ሰዓት አባቷ እየሮጠ ሄዶ ውሃ ውስጥ ይገባል። ከዚያም ወታደሮቹ እየሮጡ መጥተው ውሃ ውስጥ መተኮስ ይጀምራሉ። ልክ በዚህ ሰዓትም አንድ ጥይት ሆዱን ያገኘዋል። ውሃ ውስጥ እንዳለም ሆዱ መድማት ይጀምራል። ወደ ሌላ ትዕይንት ስናልፍ ብዙ ወታደሮች ከሌላ ሀገር እየተላኩ ከተማ ውስጥ እየዞሩ ዞምቢዎችን እየገደሉ ነው። በጥይት የተመታው የራውሊ አባትም በሌላኛው በወንዝ ጫፍ ማምለጥ ችሏል። ነገር ግን አሁንም እንደ ልቡ ከዛ ቦታ መሄድ አልቻለም። ምክንያቱም ቦታው የድንበር ቦታ ስለሆነ በተወሰነ ርቀት ውስጥ ወታደሮች በየቦታው ነበሩ። የራውሊ አባትም እንደምንም ካመለጠ በኋላ ወደ አንድ የፖሊስ ጣቢያ ስፍራ በመሄድ የተጎዳውን ቦታ እራሱን ይጠራርጋል። እዛ ክፍል ውስጥም እያለ ብዙ ዞምቢዎች ወደ እሱ ይመጣሉ። ነገር ግን ቦታው ፖሊስ ጣቢያ ስለነበር በጣም ብዙ መሳሪያዎችን ያገኝና እያወጣ እየተኮሰ ከራሱ ላይ ይከላከላል። በዚህ በኩል ተማሪዎቹ አንድ ሀሳብ አምጥተው ወደ አንድ ቦታ ወንበሮቹን እየሰበሰቡ ይከማቻሉ። ተማሪዎቹ ወንበሩን እየሰበሰቡ ያሉበት ምክንያት ግልጽ ባይሆንም ግን በጣም ብዙ ወንበሮችን ማከማቸት ችለዋል። ከዚያም በኋላ ለዞምቢዎቹ በሩን ይከፍቱና እየሮጡ ሄዶ ከወንበሩ ጀርባ ይሆናሉ። ነገሩ ትንሽ ግራ ቢያጋባም በዚህ በኩል ደግሞ አንደኛው ልጅ በቴሌቪዥኑ የኳይሮቹ መዝሙር ይከፍታል። ወፍራሙ ልጅም በጣም ጮክ ባለ ድምፅ እየጮኸ ዞምቢዎችን ወደ ክፍሉ እንዲመጡ ይጠራቸው ነበር። ዞምቢዎቹ ወደ ክፍሉ በጣም እየገቡ ነው። እነሱ በወንበር ዘግተውት የነበረውም ነገርን በጣም ይገፉታል። ተማሪዎቹ ደግሞ ከጀርባ ሆነው ይገፉታል። ነገሩ ትንሽ ግራ ያጋባል። ሴቶቹ ተማሪዎቹም አንዳንድ መሳሪያዎችን በመጠቀም በጣም ድምፅ መፍጠር ጀመሩ። ድምፁንም እየተከተሉ ዞምቢዎቹ ቤቱን መሙላት ይጀምራሉ። በወንበር የዘጉትን ግንብ መቋቋም እስኪያቅታቸው ደረሰ። በጣም በሚያጮሁበት ሰዓትም ሙሉ ፎቅ ውስጥ የነበሩት ዞምቢዎች ወደ ክፍሉ ይመጣሉ። በዚህ ሰዓት
ሁሉም ልጆች እየሮጡ በሌላኛው በር ከፍተው መውጣት ይጀምራሉ። የወጡበትንም በር ዘግተው ወደ ላይኛው ፎቅ መውጣት ይጀምራሉ። ለካ ዞምቢዎቹን አንድ ክፍል ውስጥ ለማከማቸት እንዲመቻቸው ነበር ይህን ሲያደርጉ የነበሩት። ወደ ላይኛውን ፎቅ እየሮጡ ከወጡ በኋላ የላይኛውን በር ሊከፍቱ ሲሉ አይከፈትም። ምክንያቱም እላይ ያለው ልጅ ዞምቢዎች እንዳይመጡበት በሩን ቀርቅሮታል ከውጭ። እነ ጄፍን በሩን ቢደበድቡም ልጁ ግን ዞምቢ ናቸው ብሎ ስላሰበ ምንም ሊከፍት ፈቃደኛ አይደለም። እነሱም ዞምቢዎቹ በጣም በዝተው እየመጡባቸው ስለሆነ ዞምቢዎቹ በትክክል መሄድ እንደማይችሉ ስለሚያውቁ ያደናቅፋቸዋል ብሎ ስላሰቡ ሸራ ወደታች ይወረውሩባቸዋል። ውጪ ወዳለው ልጅ ስንመለስ እሱ የጻፈውን ጽሑፈት አይቶ የሆነ ሄሊኮፕተር እሱን ለማዳን ይመጣል። የሰውነት ሙቀቱን ካለኩ በኋላ ጤነኛ መሆኑን ያረጋግጣሉ። ከዚያም በኋላ ውስጥ ማን እንዳለ ሲጠይቁት እሱም ምንም ስለማያውቅ ከዞምቢዎቹ ውጪ ምንም የለም ይላቸዋል። በዚህ ሰዓት ግን ብሩስ ጄፍን ለመግደል ወደ ላይ እየመጣ ነበር። ጄፍም ይሄንን በሚያይ ሰዓት በጣም ደነገጠ። ተመልካቾች ክፍል ሁለትን ዛሬ በዚህ እናቆማለን። ፊልሙ ብዙ ኤፒሶድ ስላለው በሁለት ክፍልም መጨረስ አልቻልኩም። ነገር ግን በፓርት 3 እንጨርሰዋለን። ቀጣይ ፓርት 3 እንዲደርሳችሁ ሰብስክራይብ አድርጉና የደውል ምልክቷን አብሩ። የተሰማችሁንና ደስ ያላችሁን ነገርም በኮመንት ላይ ጻፉልኝ። በቀጣይ እስከምንገናኝ ሰላም።